ኢትዮጵያ እንደ ሀገሬ ማለት ነው፣ እንደ ህዝቤ ማለት ነው። የኔ ህዝብ ሲያልቅ፣ የኔ ህዝብ ሲሞት ደስተኛ አይደለም። ካፍቴ አልከ እስታወጀት ለሰዓት ናይ ባህር ዘበላ አብይ አህመድ ማለት በዓለገ እንተ ዳ ኮይኑ በዓለገ እና ማልፈ ጀካ ሕማ ጎረቤት ካብዚኦም ጎረቤት ብኸሚና ንኸይድ ኤርትራ ልዑላውነት ዘረጋገፀት ሃገር እያ። ባሕሪ ኤርትራ እዩ። ኣርባዕተ ነጥቢ ጅግንነት ናይ ህዝቢ ኤርትራ እኳ ንዓና ይትነግሩና እዩ። እስኻትኩም ተኣትዎ ዲኹም ናይ ብሓቂፍቲ ኩናት መንግስቲ ኣዚዝና ድዩ ያላ ክተት ኢሉና ድዩ ሓደ ዩቱበር ናይ ኢትዮጵያ ወይ ከዓ ክልተ ዩቱበራት ናይ ኢትዮጵያ ንምእትን ዒስራን ሚሊዮን ናይ ኢትዮጵያ ህዝቢ ኣይውክሉን እዩ። ባሕሪ ናይ ብዙሓት ሃገራት ባሕሪ እዩ። በሁለቱም ወገን ስለሆንኩኝ ደሞ በኢትዮጵያዊነትም በኤርትራዊነትም የምኮራ ሰው ነኝ። እኔ አባቴ ያስተማረኝ ስለ ኢትዮጵያዊ ፍቅር ያስተማረኝ አባቴ ኢትዮጵያ መጣን የሚወድ አባት ነው። በመንግስቱ ኃይለማርያም ጊዜ ወታደር የነበረ አባት ነው። የድሌና የባሕሪ ናይ ህዝቢ ኢትዮጵያ ድሌት እዩ። የኢትዮጵያ ወጣት የፍቅር ወጣት ነው። የኢትዮጵያ ህዝብና የኤርትራ ህዝብ ማለት እኔ ነኝ። ባህር የኤርትራ ባህር ነው። ኤርትራ ልዑላውነት ያረጋገጠች ሀገር ናት። ልክ ባህር ሲነሳ የአንዱን ወገን ትይዝና አንዱን ትጨፈጭፋል። ይሄ ፖለቲካ ቀርቷል። ይሄ ቀሽም ፖለቲካ ነው። ወደዳችሁም ጠላችሁም ግን የኤርትራ ህዝብና የኢትዮጵያ ህዝብ አይጣላም። እኔ አምናለሁ፣ በእግዚአብሔር አምናለሁ። አትፈርስም። ሰላም ሁል ጊዜ ለብልጽግናም ለሁሉም። መንግስት ደግሞ ልብ ግዙልን። በቃ ወደ ሰላምና ወደ ብልጽግና ይዛችሁን ሂዱ።